ሰላም ውዶቼ እንዴት ናችሁ? ዛሬ ማለት ነው ከውዱ ባለቤቴ ጋር እዚህ ጋር እንደምትመለከቱት ሄሎ ከሱ ጋር እንትሰሞኑን ኢቤስ ላይ ምናምን አብዛኛው ቲክቶከር ማለትም ባለስዳር እንተዋወቃለን ላይ እየቀረበ ነው። ስለዚህ ዋይ ናት እኛ ቤት ውስጥ ለምን ትራይ እናደርገው ብለን ስለዚህ አንተ ጥያቄ ትጠይቃለህ ካልመለስ ሌለኝ ማቆሱ እሺ በቀላል እምወደው ምግብሽ በቀላል ጀምርበት ሞዶ ምግብ ምንድን ነው? ሲደብር ምንድን ነው ሲደብር ፋራት ሲከፋይ ማረግ የምወደው ነገር ሙዚቃ ዘፈን ማዳም መነፋረቅ ለትንሽ ዘፈን ማና መነፋረቅ ዘፈን እየሰማ ወላ ወሬ ሞድ ነው ስፖርት ነው ኳስ ምንም ማለት
ዘር ማለት መልሻ ነው ጫነሽ አለቀ ለኔ ማጣት ካላስ ፈራ ተነግረኛል ቻለሽ